ايوه بتلكو يا سراو انت مو لك اندزي مالس بقى لايك سايات دس يليير منم اندما راغنيات اكو اقال انت فغكتا اني تكستي يتجرابسكو من يمن تكستي يالك تكستي بيسا سلازي انت كو يسلا انما راغنيات كالوك ترى لمدن يولو نغر مندنو انت سيجمر كبي يالو نغر راسون اسك 100 درس يدرسبت نغر نو ايدلا اكو ني ملتوا بقى اني ما تشال انا بلا سر الله يولو اديس ابا ما يدي تاكي فلسطين سترا ايدلا اني دال يا دال انت هذا اديس ابا انت جا اديس ابا عمرني يدال انا عمرني يدال ما انا ለሰብስክራይብ ይያርልኝ ሲጀመር ይሄ ነገር ቢሳካ ቢኪና አይም ያብሮ ቢሆን እንኳን ይሄ ነገር ከዚህ በኋላ እናቆማለን 100% ማለት ነው ይገባቹ አይደለ ዋናው አላማው ገንዘቡን ብቻ ሳይሆን በቃ አብሮ እንዲሆኑ እነሱ ፍቅር እንዳይቋረጥ ቢኪ እንደዚህ ፍቅር ይዞት ወዳጓጉል ነገር እንዳይድ እና ሃይሚ እንድትረዳው ነው እንጂ አመነኝ አንድ ላይ ሆኑ አንድ ላይ ስለማይሆኑ ተስፋ ቁረጡ በፍጹም አይሆንም ቲሸርት ላሰርቻለሁና ሃይሚዬን እስካገኛ ድረስ ይሄን ቲሸርት ሃይሚዬን እስካገኛ ድረስ ይሄን ቲሸርት አላወልቅም እንድታቆል የምፈልገው ሃይሚዬ የኔና የኔ ብቻ ነች ማለት ብሩክም ቢሆን አስፈቅጆ ቢሆን ከሱ እኔ ተናግሬያለሁ ባልፎም ብሩክም ቢሆን ወነተኛ ስሜት ስተኛ ማታወልቀው ማለት ስትተኛ ስትታጠብ እንዴት ነው አይታጠብም ማለት አላወልቀውም ብለስላልክ ማለት ነው አቤት የማካበር ጥግ አቤት የማ አልኩ ልክ እንደው በቃ ይሁን ተአምር እንደተደረገ ነገር አቤት የማሽቋለት የናንተ ደግሞ ይባሰ ነው ፎቶ ላይ ነው ገና እነቀሳታለሁ አልኩ መነቀስም ካለብኝ እነቀሳታለሁ አይደለም ተናገርከኝ አይ አልተነቀስኳትም ግን ገና ወደፊት መነቀሳትም መነቀስም ካለብኝ እነቀሳታለሁ ተነቀስ ችግር የለውም ተነቀስ ያው ዳኒ ሮያልም ተነክሷል ነበር ስለዚህ ችግር የለውም ልክ እንደ ኩንፍኝ ይለቀሃል ስለዚህ ተነቀሰው ምንም በለም ችግር የለውም አሳስብ እኔ ብቻዬን ዞም ብቻ ዩቲዩብ ላይ 24/7 ሰው ያያታል እንዴ አቃሎኝ ግን እኔ ጋር በቃ ደረቴ ላይ እንድትቀመጥ ፈልጋለሁ የሷ ፎቶ እዚህ ደረቴ ላይ እንድትቀመጥ ፈልጋለሁ እኔ ከሷ ያያዘይ ፍቅር እውነተኛ ነው እየቀለድኩ አይደለም ለዩቲዩብ አይደለም ለሰብስክራይብ አይደለም አሁንም ቢሆን እየለፈለፍኩ ነው ያለሁት እሺ ለሳይኮሎጂ ወይ ሆነ ሳይካትሪ ምናምን ማሳይ እንዴ አይ እኔ አሁን ኤቢ አብሮኝ ነው የሚሉ የሚያደርጉ በለው ሳይካትሪ ሳይኮሎጂ ሳይኮሎጂ ሳይካትሪስ ምንድን ነው ያሉት ምን አን ሞሃም ያው የአይምሮ ህሙማ ማለት ነው አይሻልሽም ጳውሎስ ጳውሎስ ብትወስጂ አይሻልሽም አቤት አቤት ያስካቸው በዙራ ከያዙ ያስካቸው ማለት ነው አሽቋላጮች አካባጆች ምናምን ሲያው አለች እኮ ቲሸርቱ ስትበቃል ክንዶ ሆነ ተአምር እንግዲህ ዳኒ ሮያል አንድ ጊዜም ዲጂሊን ተነክሶ አይደለም ችግር የለውም ተነቀሰው ያው እንደ ጉንፋን ነው ያው ዳኒ ሮያልን እንደዛ ሆኖ አልነበረ በዲጂሊ ምን ሆነ ምንም አልሆነም ልክ እንደ ጉንፋን ይለቀዋል ለቀቀውሱም እሱም አሁን ልክ እንደ ጉንፋን ለቀቀው ስለዚህ አንተም እንደ ጉንፋን እንደ ኩፍኝ እንደዚህ ሆነ ሽፊ ልብክና ምናም ይወጣል ካል ማለት ነው ስለዚህ ችግር የለውም አታስም ማለት ነውና ሳይካትሪስት ምናም ነገር አራባከሽ በጣም ታስቃላችሁ በጣም ማለት ነው ኮሜንታችሁ ግን ዘና ያረጋል ኮሜንታችሁስ ገብቼ በስማም ዘና ያረጋል ስላፈቀርናት ነው አላሉ ለሰንተን ያፈቀራችኋት ስንት ናችሁ ቆይ እንዴ ብዙም ናችሁ እንዴ ማለት ሁላችሁም ነው እንዴ ያፈቀራችኋት የጓደኞችህ ምናምን ነገር ካጠገብክ ያለ ምናምን ሆናችሁ ነው እንዴ እኔ እኮ አንተ ብቻ ያፈቀርካት መስሎኝ ነው እና አፍቀረናት ብሎ ሲልኮ ግራ ገባይ ለሰንተን ያፈቀሯት ብዬ በዛ ላይ ሳይካትሪስት ጋር ሊያደርሱክ ነው ወይኔ አማኑኤል እንደውስዱክ ብቻ አማኑኤል ከወሰዱ ለነገሩ አማኑኤል ከወሰዱ በሰበቡ አዲስ አበባ ትገባለክ ከዛም በኋላ ያው ሃይሚን ታገኛታለክ አዲስ አበባ እንኳን እኮ ትልቅ ነው እንትን ሆኗል ተቀያይሯል ምናምን እንዳይጠፋብክ ብዬ ነው የማስበው ማለት
እንዳትቸገር ቢቀርብክ ይሻላል ወነት ቢቀርብክ ይሻላል ሌላ ደግሞ ምን አለ እንትን ካልኩኝ ተዋለሁ አለ ዩቲዩብን ሃይሚን ካገኘው ተዋለሁ ቆይ እኔ የምለው ዩቲዩብ ስትጀምር ሃይሚን አገኛለሁ ብለህ ነው እንዴ ተውኩ አሁን ሃይሚን ስታገኝ ዩቲዩብን ምትተው ስለዚህ የአይን ፍቅርና የልብ ፍቅር ይለያያልሽ በዚህ አጋጣሚ የአይን ፍቅርና የልብ ፍቅር ይለያያል አንተ ሃይሚን በልብ ሳይሆን ያፈቀርካት በአይን ነው ያው አይን ሻወር ማለት ነው ስለዚህ ችግር የለውም ዝም ብለህ ያያያት እንደኩፈኛው ጠልካል እና ቲሸርት አሰርቶ ምናምን ነገር ደስ ይላል ዛሬ ደግሞ ነገ ደግሞ እንግዲህ ተነቅሶ ያው በእርሳስም ቢሆን በጥቁር እርሳስ ወይ ደግሞ በኩልም ቢሆን ተነቅሶ ደግሞ ይመጣልናል ማለት ነው ቆንጆ ሰዓሊ የሃይሚን ፎቶ ደረቱ ላይ ያስልና ይመጣል ማለት ነው ደስ ይላል ጥሩ ነው ጥሩ ያዝናናችሁ ነው ጥሩ እንትን ይያልን ነው ግን እኔ በጣም ከገረም ያሳዘነኝ ነገር የሚያዝንለት ሰው መጥፋቱ በኮመንት አይዞህ ወንድሜ እኔ ሃይሚን አገናኝ ካለው እኔ መክራት አለው አይዞህ የሚለው መጥፋቱ ወይኔ በቃ ሃይሚና ብሩክ ማለት ነው ስቲል እንኳን ባይፈልጉ ማለት ነው ለሰው ሲባል እነሱ መጋባት አለባቸው ለሰው ሲባል ራሱ ማለት ነው ለሰው ፍቅር በእውነት ወይኔ ሁለቱ እኮ ያላቸው የሰው ፍቅር አይደለም ሰው በዚህ ሰው እኮ በዚህ ደረጃ ሁለቱ እንዲጣመሩ ሁለቱ አንድ ላይ ሁለቱ እንጃ ሁለቱ ቢለያዩ ማለት ነው ሁለቱ ቢለያዩ ህዝብ በቃ እኔ እንጃ ሰው ያለቅሳል አይገልጾም ያለቅሳል በጣም እርግጠኛ ሆኜ የምናገረው ማለት ነው በጣም ብዙ ሰው ይከፋል እስቲ የነሱን ፕሮፋይል ያደረገ ሰው ብዛቱ በስማ መታደል ነው የሰው ፍቅር እኮ መታደል ነው ያው እንደዚህ አይነቱ አፈቀርኩ ብሎ እንደዚህ ከመሆነው ነው እንጂ ሌላው የሰው ፍቅር ደስ ይላል ግን አንዳንዴ እንደዚህ ሲል ደሞ ሲሆን ያስጠላል እንዴ አረ ሃይሚዬ ምን ሻልሻል ወዴት እንደብቅሽ የት እንሸሽግሽ እንዴ ግራ ገባን እኮ በእውነት ውሰዳት ወዴት እንሸሽጋት ታያለሽ ኤኒዌይስ ለማንኛውም ግን ዘናን ያደረገን እና ያው እንግዲህ አማኑኤል እንግዲህ ሳይገባ አይቀርም ሳይካትሪስት ምናምን ያስፈልገዋል እና ደግሞ ነገ ደግሞ ምን ያደርግ ይሆን ያው በ ዩቲዩብ ላይ ቀለበት አደረገላት በዩቲዩብ ላይ እንተናል ደግሞ ደስ ከሚለው ነገር ከፖሊስ ጣቢያ ተደውሎለት ምናምን ነው ምክንያቱም ባለ ስልጣን ስለሆነ ተደውሎለት ምናምን አሁን ኦካሊኖክ የሃይሚ አፍቃሪ የለጠፍከው እንደዚህ ስለሚያስከስስ ከመከሰስ በፊት አንተ መከሰሷን ፈልግምና አንተን ይመስልክ ታላቅ ሰው መከሰሳት ፈልግምና ፎቶ አናንሳ ይሄ ፎቶ በ24 ሰዓት ውስጥ ካላነሳከው በ24 ሰዓት ውስጥ ተባልክ መቼ ነው ለጠፍከው መቼ ነው ያነሳው 24 ቀን እኮ አለፈው እና ሲጀምር አለጠፋችሁም አንድ ሁለት ፖል ላይ ለጠፋችኋል ያው ማለትኛ እንግዲህ ያው የሚያመልጠን ነገር የለም ለማለት ነው የሚያመልጠን ነገር የለም እኛ የእውነትና የውሸትን ቆመድም ተይተናቃልን ግን ደስ ይላል የእውነት ወናችሁም ነው ምን ነገር ይብላኝ ግን ከዚህ በኋላ ለእውነት ያፈቀርካት ልጅ እኔ እንጃ እንዴት እንደምታምንክ አላቅ እና በሃይሚ በኩል ያለውን ተስፋህን ብትቆርጥ መልካም ነው ያ ኮሜንታተሮች እንደሚሉት ማንም አላመነከም ማንም አምነከም ስለዚህ የሃይሚ ከዚህ በኋላ አንዱ ደግሞ መጥቷል እናቴ እንትና ደግሞ ሩታን አፈቀርኩኝ ብሎ ይመጣ ወይ እንደው መከራ የቃቃ ባሊነቻል የቃቃ ሚስቴነች ብሎ ደግሞ ይመጣል አይ እሱ ልጅ ደግሞ ረሳውትኝ እኮ ትላንትና የቸው ነበር የቃቃ ሚስቴነች ብሎ ምስኪን የኔ ጌታ እንደው ምን ይሻላችኋል እንደው ደግሞ እኮ የምታፈቅሩት ፌመሶቹ ነው ደስ አይልም ፌመሶቹ ነው ደግሞ የምታፈቅሩት ላ ደስ ይላል በጣም ደስ ይላል አሁን ደግሞ የፍቅርን ያፈቀርኩ ብሎ ያመጣ ደግሞ የሚቀጥለው ደግሞ ፍቅርን አፈቀርኩኝ ብሎ ፍቅርናት የቀረችው ፍቅርን አፈቀርኩ ደግሞ ብሎ የሚመጣ ደግሞ በሚቀጥለው እናያለን ማለት ነው ለማንኛውም ውዶችዬ በዚህ አጋጣሚ በጣም የተናደዳችሁ ልጆች አላችሁ ማለት እንዴት እንደዚህ ያረጋ እነሱ ለመበጥብ ነው በነገራችን ላይ እነሱ አይበጠበጡ ምንም ነገር እንትናላሉ ካያቻቸው ሲሪየስ ናቸው እነሱ የራሳቸውን እንት ነው የሚሰሩትና ብሮኬ ምንም አይሰማው ሃይሚ ምንም አይሰማትም ምክንያቱም ሃይሚም ብሮኬን አፈቀርኩት ለሚሉት እንትን ይላተም ቦታ ይላተም ብሮኬም ደግሞ ሃይሚ ምክንያቱም እነሱ በአይን ሳይሆን በልባቸው ስለሆነ የተፋቀሩት ማለት ነው አፈቀርን ይያለ የሚመጣው ሰው በአይን ነው ያፈቀራቸው እነሱ ግን በልባቸው ስለሚፋቀሩ ምንም አይነት ነገር እንት ሊላቸው አይ
አይችልም ማለት ነው። ስለዚህ የዛሬ ቪዲዮ ይሄንን ይመስል ነበር። እንትናደዱ ጆሽ አትናደዱ ይበሉ እንደፈለጉ አፈቀንም ሞት ምናምን ተቀንተ ምናምን ይበሉ። ያው ከዚህ በፊት እኛ አዲስ ነገራችን አይደለም በዳኒና በዲጄሊም እናየው ነገር ነው ማለት ነው። ስንት እንትን እንደተባለና ስላልክ ሚዲያ ላይ ራሱ ቀርቦ እንደዛ እንዳለ ግን ይሄውና ዛሬ ጸጥ በረር ደብሎ ጸጥ ለጸጥ ሆኗል ማለት ነውና ልክ እንደ ኩፍኝ ወጥቶለታል ይሁን በቃ እንደ ጉንፋን ወጥቶለታል እና አንተም እንደ ጉንፋን ይወጣላ ሌሎቻችሁም እንደ ጉንፋን ይወጣላችኋል ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። አዲስ ሆናችሁ ሰብስክራይብ እንዳትረሱ ላይክ ሼር ያደረጋችሁ አበረታቱኝ ማለት ነው። እንዲሁም ሰብስክራይብ አርጋችሁ ቤተሰብ ይሆናችሁ ሁሉ ከልብ አመሰግናለሁ። በእውነት ከልብ አመሰግናለሁ ማለት ነው። ሰብስክራይብ የምታደርጉ ልጆች ወዳችኋለሁ አፈቅራችኋለሁ። ሰላም ሁኑልኝ።